ተናደር ተካልኝ ቀየው ሁሉ ሰላም አድሯል ያር መስገን እንዴት ናችሁ ሰላሙን ሃል አንተ እንዴት ይመስገን ይመስገን እርሱን አይክፋው ወዴት እየርክ ነው በል ወደ ቀበሌ አስተዳደር ነው እየርክ ያለሁት ያ አቶ የሚባለው ከብቶቻችንን የሚከትበው ባለሙያ ዛሬ ለእናንተ ጥሩ ሰሚናር አለ እንዳትቀሩ ብሎ ጠርቶናል እናንተ ዘንድ አልደረሰም እንዴ የሚገርም መገጣጠም ነው እኔም ለዚሁ ጉዳይ ነው በማለዳ መምጣት በእና እኔሄዳ ብረ ሽ እንዲው እንዴ ነው አዝመራው በላክ ይ ሸጋ ነው ሸጋ ነው የዘንድሮ ዝናብ መቼም ለአዝመራውም ለህብቶቹም ጥሩ ሆኗል እውነት ብልሃል ተመልከት እንዲ ይህ ውላ ሰው ስልጠናውን ለመውሰድ ቀድሞ ና ቀድሞ እን እንዴት አደራችሁ ሰላም አደራችሁ ወይ ዚር መስገን እንዴናችሁ ናደና ዚር መስገን አረፍ በል አረፍ በል እዚህ ጋር

ስለ ግርግም አሰራር ልምድ እንድንለዋወጥ ነው የፈለግኳቸውምንድን ነው አሁን እኛ ጠፍቶን ነው እንደነገርኳችሁ ብዙውን ከእናንተ ልምድ የምንወስደው ሆኖ ጠቃሚ ውጥታማ የሚያደርገን ይዘን እንለያያለን እስኪ ከእናንተ መሃል መኖ እንዴት እንደሚሰበሰብ እንደሚከማች የሚነግረኝ አቶ ተካልኝ እስኪ ጀምሩ አመሰግናለሁ ውድማ ነውን ሰብል ሰብሰብ አድርገን በየጊዜው የሚያስፈልገውን እየቆነ ነው የምንሰጠው ጥሩ እስኪ ሌላ ሀሳብ ያለው ጋ ጋር አቶ በደንብ ተናግሮታል እዛ ድማ ነው የምናኖረው እሺ መልካም እስኪ የመጨረሻ አንድ አቶ ከበደ እስኪ ያው እንግዲህ ገለባውን እንደነዶው እንጨት እንረበርብና ከዛም ከላይ ከምረን ላስቲክ እናለብሰዋለን እሺ በጣም ጥሩ ከአቶ ደምስና ከተካልኝ ያያ ከበደ ጥሩ መነሻ ይሆነናል እንደምታውቁት በአካባቢያችን ዋናው የእንስሳት መኖ የሰብል ተረፈ ምርት መሆኑ ይታወቃል ይህ ማለት የብዕርና የአገዳ እህል የምንላቸው እንደ ጤፍ ገብስ ስንዴ በቆሎ የመሳሰሉን ተረፈ ምርት ያጠቃላል ከዛ ውጪ ከማሳ ውስጥ የታረሙ የሚወጡ ሌሎች የቅጠላቅጠልና የሳር መኖ አይነቶችም ይኖራሉ ከቅርብ ጊዜ ወዲህ ደግሞ በብዙ አርሶ አደሮች እየተመረቱ ያሉ የተሻሻሉ የከብት መኖ ዝርያዎችም እንዳሉ ነው ስለዚህ እነኚህን የመኖ አይነቶች በአግባቡ እና የማከማቸት እናም የመጠቀም ስራ ለእንስሳት እርባታው በጣም ወሳኝ ነው እነዚህ የሰብል ተረፈ ምርቶች ሰብሉ እንደታጨደ ወይንም እንደተወቃ በአግባቡ ሊከማቹ ይገባል አንድ አርሶ አደር ለህል ጎተራ እንደሚያዘጋጁሉ ለሰብር ተረፈ ምርትም እና ለመኖውም ጭምር የራሱን የሆነ ማከማቻ ማዘት ኖርበታል አንድ የመኖ ማከማቻ እንዴት ይዘጋጃል የሚለውን ስናይ ዝናብን እና ፀሐይን የሚከላከል የሳር የቆርቆሮ ወይንም የፕላስቲክ ሽፋን ያለው የመኖ ማከማቻ መጋዘል ሊኖረው ይገባል የመኖ ማከማቻ የታችኛው ክፍል ከ30 እስከ 40 ሳንቲሜትር ከመሬት ከፍ ያለ አልጋ ቢሰራለት ከታች እርጥበትን የመከላከልና ብልሽትን የመቀነስ ጠቀሜታ ይኖረዋል በተጨማሪም እንዲ ጓ ይሄ ነገር ይህ ሁሉ ለምን አስፈለገ ጥያቄ ጥሩ ጥያቄ ነው አያችሁ ይህን ማድረግ ጥቅሙ ምንድን ነው መሰላችሁ አንደኛ መኖውን እንደነበረ ሳይበላሽ ጥራቱን ሳይጓደል ለረጅም ጊዜ ማቆየት ያስችላል ሁለተኛ ደግሞ በመበስበስ የሚባክነውን መኖ ይቀንስልናል በሶስተኛ ደረጃ የሰብል ተረፈ ምርት ከላይም ከታችም እርጥበት በሚሰማው ጊዜ የመሻገት ነገር ስለሚኖረው በእንስሳትም ሆነ በሰው ጤና ላይ ሊፈጠር የሚችልን የጤና ችግር ይቀርስላል የሻገተ ገለባ ሰጥቼ ነው አላሚን ሳስጨንቃቸኋል የዘንድሮ ዝናብ ገለባውን አበዝብሶት የጉር ሰራኝም አደ ያለማወቅ እንግዲህ መኖውን በዚህ መንገድ በሚገባ ካከማቸ ነው መኖ የተፈጥሮ ይዘቱንና ጥራቱን እንደጠበቀ ለረጅም ጊዜ ማቆየትና ከብቶቻችንን መመገብ ያስችላል ማለት ነው እስካሁን በአነሳ ነው ላይ ያልገባችሁና አንዳንድ የምታነሱት ሀሳብ ጥያቄም ካለ እስኪ እነሱ እንመልከት አረ ምንም የለም በዚያው ቀጥል ጥሩ ጥሩ የምታነሱት ጥያቄ ከሌለ ሌላው ደግሞ ያከማቸነውን መኖ በአግባቡ መጠቀም እንዲያስችለን ስለ ከብቶች ግርግ ማሰራር እንማማርና ቆይታችንን በዚሁ እናበቃለን እስኪ ምን አይነት ግርግም ነው በያላችሁበት አካባቢ የምትጠቀሙት እዛው እበረት ያለ ድንጋይ ጥግ ስር ወይም ደግሞ እውድማ ስር እየመዘዝኩ ነው ምሰጣቸው ብዙ አርሶ አደሮች ለከብቶቻቸው መኖን ገንዳ ላይ መሬት ላይ ወይንም ደግሞ ጎማ ላይ አደርገው ይሰጧቸዋል ነገር ግን ከብቶቹ በሚመገቡበት ጊዜ በአግባቡ ስለማይመገቡት ብዙ ጊዜ ይባክናል ወይንም ሽንታቸውን ይሸኑበታል ካልሆነም ደግሞ ያኘኩትን ይጥሉበትና በዛው ለብሽት ይዳረጋል በዚህ ምክንያት ደግሞ ብዙ ብክነት አለው እንግዲህ ያንን ብክነት ለማሻሻል ሲባል ነው ግርግም መስራት የሚያስፈልገው አንድ ሰው ምግብ ሲመገብ መቼም በተስተካከለ ቃላይ ነው ይህ እንደሚሆን ሁሉ ለእንሳትም መመገቢያ ግርግም ያስፈልጋቸዋል ይህ ግርግም ደግሞ የመኖን ብክነት በከፍተኛ ሁኔታ ይቀንሰዋል ስለዚህ እያንዳንዱ አደር ከእንጨትና ከአካባቢው ከሚያገኛቸው ቁሳቁሶቶች ግርግም ለከብቶች መስራት ይጠበቅበታል ማለት ነው ለመሆኑ የዚህ ግርግም አሰራር እንዴት ነው ከምንድ ነውስ የሚሰራበጣምጥሩጥያቄበጣም ጥሩ ጥያቄ ነው የከብቶች ግርግም በተለያየ መንገድ ሊሰራ ይችላል ባለ አንድ ጎን ወይንም ባለ ሁለት ጎን ሆኖም ሊሰራ ይችላል ባለ ጎን ግርግም ከሆነ አንደኛውን ለከብቶች ለላሞች ሌላኛውን ደግሞ ለጥጆችና ለበጎች ማድረግ ይቻላል አንድ ጎን ብቻ ያለው ግርግምም አለ ይህ የከብቶች ግርግም በአንድ በኩል ከግድግዳ ጋር አስጠግቶም ሊሰራ ይችላል የግርግሙ መጠን ከቦታ ቦታ ይለያያል እንደ ከብቱ ብዛት ሊረዝምም ወይም ሊያጥርም ይችላል ከግርግሙ ላይ ደግሞ እንስሳት መኖን ሲመግቡ በፀሐይና በዝናብ እንዳይበላሽ ጣራውን በቆርቆሮ ሊሸፈንም ይችላል ይህ ሲባል ግን እናንተ በአካባቢያችሁ ባለ ቁሳቁስ በሚመቻችው መንገድ መስራት እንደምትችሉ መረሳት የለበት ለምሳሌ የግርግሙን ከላይ የሚሸፍነውን ነገር በቆርቆሮም በፕላስቲክም ወይንም ደግሞ በሳር ጠቅማቸው ሊሸፍኑ ይችላላችሁ አንድ አርሶ አደር የተሻሻለ መኖ ግርግም ካለው የመኖን ብክነት በግማሽ ይቀንሷል እንግዲህ አስቡት በግማሽ ነው የሚቀንሰው አርሶ አደሮችም እንስሳቱን ለመመገብ የሚያጠፉትን ጊዜ እንደዚሁ ይቀንስላቸዋል ያንን ያክል ብክነት አስቀረን ማለት ደግሞ የመኖ ጥረትን እናስወግዳለን ማለት አይደለም። አንድ አርሶ አደር ለአጭር ጊዜ የሚጠቀምበትን የከብት መኖ ረዘም ላለ ጊዜ እንዲጠቀምበትም ይረደዋል ማለት ነው እንግዲህ እኔ እንኳን ጨራርሻለሁኝ እናንተ ግን ጥያቄ ካላችሁ እንጠያየቅና በዚሁ እናበቃለን መቼም የዛሬዋ ትምህርት ማለፊያ ማለፊያ ናት እንደኔ እንደኔ ግን መቼም ዛሬ ነገ ሳልል ግርግሙን እሰሯዋለሁ ያው ግን ሙያዊ ድጋፋቸው እንዳይለየለ ማለት ነው በጣም ጥሩ ሌላ ጥያቄ ከሌለ እኛ ለመስራት ስታስቡ ንገሩን እንመጣና በጋራ እዛው ሆነ እንሰራለን በተረፈ ደግሞ አቶ ከበደ ጋር መኖ ማከማቻውንና ነውን ግርግም አሁን ከዚህ ስትመለሱ ብታዩት በደንብ ልምድ ሆኗችሁ ያልፋል ብዬ እንግዲህ በቀጣይ ደግሞ ሌላ አርሰ ጉዳዮችን ይዘን በደንብ አድርገን እስክንማማር ለዛሬው በዚሁ ይበቃናል አመሰግናለሁእናመሰግናለንእናመሰግናለን ይህ መልእክት እየተላለፈላችው በዓለም አቀፍ የእንስሳት ምርምር ተቋም ነው